ጤና ይስጥልን አድማጮች፣ ይህ የዋዜማ ለቸኮለ ዕለታዊ ዜና ነው። ዕለተ ሰኞ ሐምሌ 13 ቀን 2012 ዓ ም ከዜናዎቹ ጋር አብርሃም ዘሪሁን ነኝ። ፖሊስ በጀዋር መሐመድ መኖሪያ ቤት ህገወጥ የሳተላይት መቀበያ መሳሪያ በብርበራ አግኝቻለሁ ማለቱን ሪፖርተር ዘግቧል። መሳሪያው በኢትዮ ቴሌኮም ፍቃድ ያልተሰጠው ሲሆን ከቴሌኮም ዕውቅና ውጭ ከሳተላይት ኢንተርኔት በቀጥታ የሚቀበል እንደሆነ ፖሊስ ገልጿል። ፖሊስ ይህንን ለፍርድ ቤት ያስረዳው ባለፈው ሳምንት በዋለው ችሎት ነው። በተያያዘ ዜና ተጠርጣሪው በድምጻዊ ሀጫሉ ሁንዴሳ ግድያ ማግስት ሁከት የፈጠሩ ህገወጥ ቡድኖችን አደራጅቷል፣ ህገወጥ ትጥቅም አስታጥቋል ብሏል። ተጠርጣሪው ሁከት እንዲቀሰቀስ በቀጥታ ባስተላለፈው ጥሪም በአዲስ አበባ ከተማ ብቻ 14 ሰዎች ሲሞቱ ከ200 ሚሊዮን ብር በላይ ንብረት እንደወደመ ፖሊስ ጠቅሷል። የአፍሪካ ህብረት ስራ አስፈጻሚ ቢሮ አባላት ነገ የህዳሴው ግድብ ድርድር በደረሰበት ደረጃ ላይ ይወያያሉ። የመሪዎቹ ጉባኤ ስለ ድርድሩ ባለፈው ሳምንት ከሶስቱ ሀገራት የቀረቡለትን ሪፖርቶች ይገመግማል። ስምምነት ባልተደረሰባቸው ጉዳዮች ላይ ወደፊት ምን መደረግ እንዳለበትም ይወስናል። ጉባኤውን የህብረቱ ሊቀመንበርና የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ ይመሩታል። የህብረቱ ቢሮ አባላት ኬንያ፣ ኮንጎ፣ ማሊና ራስዋ ግብጽ ናቸው። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ የህዳሴው ግድብ ውዝግብን ለመፍታት አስማሚ የሚሉትን ሐሳብ እንዳቀረቡ አርኤፍአይ የተሰኘ የፈረንሳይ ራዲዮ ዘግቧል። ኢሳያስ ሐሳቡን ያቀረቡት ላለፉት ሁለት ቀናት ኤርትራን ለጎበኙት ጠቅላይ ሚኒስትር አብይ ነው ብሏል ዜናው። በካይሮ የኤርትራ አምባሳደርም ኤርትራ ውዝግቡን ለመፍታት የተቻላትን ሁሉ እንደምታደርግ መናገራቸውን ዜናው አክሎ ጠቅሷል። በአብይ ጉብኝት ሁለቱ መሪዎች የሁለትዮሽ ግንኙነትና ቀጠናዊ ትብብርን ለማሳደግ እንደተስማሙ የፕሬዝዳንት ኢሳያስ ቃል አቀባይ የማነ ገብረ መስቀል በትዊተር ገጻቸው ከማስፈራቸው ውጭ ስለ ህዳሴው ግድብ ውዝግብ ስለመነጋገራቸው ዝርዝር ማብራሪያ አልሰጡም። በኢትዮጵያ በተደጋጋሚ የሚከሰቱ ቀውሶችን ለመከላከል አጥፊዎችን በህግ ተጠያቂ ማድረግ እንደሚያስፈልግ የኢትዮጵያ ሰብአዊ መብት ኮሚሽን ኮሚሽነር ዳንኤል በቀለ ለኢትዮ ኤፍኤም ተናግረዋል። መንግስት ተጠርጣሪ ወንጀለኞችን ለህግ ለማቅረብ አሁን አለኝ የሚለውን ቁርጠኝነት በተግባር ማሳየት አለበት። ኮሚሽኑ በቅርቡ በኦሮሚያ ክልል በተከሰቱ ብሔር ተኮር ጥቃቶችንና ንብረት ውድመቶችን ለመመርመር ያቋቋመው ቡድን ስራ ጀምሯል። የፌዴሬሽን ምክር ቤት ዛሬ ከአስተዳደር ወሰንና ማንነት ጉዳዮች ኮሚሽን ጋር በጋራ ለመስራት የጋራ መግባቢያ ሰነድ እንደፈረመ ኢቢሲ ዘግቧል። ሁለቱ አካላት በሀገሪቱ የሚነሱ የአስተዳደር ወሰንና ማንነት ጥያቄዎችን ለመፍታት በትብብር ይሰራሉ። መግባቢያ ስምምነቱ ኮሚሽኑ የፌዴሬሽን ምክር ቤትን ህገ መንግስታዊ ስልጣን ይጋፋል፣ ኃላፊነታቸውም ተደራራቢ ነው የሚለውን ትችት ለማጥራትና የሥራ ክፍፍል ለማድረግ ያግዛል። ኮሚሽኑ ከአሁን ቀደም ኃላፊነቱን ለመወጣት ባደረገው ጥረት ከፌዴሬሽን ምክር ቤት ቀና ትብብር ያገኝ እንዳልነበር ገልጧል። በኮሮና ወረርሽኝ ሳቢያ በከፊል የተዘጉ የፌዴራል ፍርድ ቤቶች ከዛሬ ጀምሮ እንደገና ተከፍተዋል። ፍርድ ቤቶቹ የተከፈቱት የፌዴራል ጠቅላይ ፍርድ ቤት ባለፈው ሳምንት በወሰነው መሰረት ነው። የትግራይ ክልላዊ ምርጫን ለማደናቀፍ የሚደረጉ ጥቃቶችን ህዝቡ በአንድነት እንዲከላከል የክልሉ ምክትል ርዕሰ መስተዳደር ደብረ ጽዮን ገብረ ሚካኤል ትናንት ጥሪ እንዳደረጉ የክልሉ ዜና አውታሮች ዘግቧል። ኮሮና ወረርሽኝ እያለ ምርጫ ካካሄዱ አገሮች ልምድ በመቅሰም ትግራይ ምርጫውን በተያዘለት ጊዜ ታካሂዳለች። ፌዴራል መንግስቱ በክልሎች ላሉ የፌዴራል ኢንዱስትሪ ፓርኮች ኢንተርኔት እንደገና ቢከፍትም ለትግራይ ኢንዱስትሪ ፓርክ ግን አለመከፈቱም በክልሉ በተሰማሩ ባለሀብቶች ላይ ጫና ለማሳደር መፈለጉን እንደሚያሳይም አውስተዋል።
ግብጽ በሶማሊላንድ ራስ ገዝ ወታደራዊ ጦር ሰፈር ለማቋቋም ሐሳብ እንዳቀረበች የሶማሊላንድ ስታንዳርድ ጋዜጣ ዘግቧል። አንድ የግብጽ ከፍተኛ ልዑክ ባለፈው ሳምንት በሶማሊላንድ ባደረገው ጉብኝት ሐሳቡን ለራስ ገዟ ባለስልጣናት ማቅረቡ ተሰምቷል። ሶማሊላንድ ለጥያቄው ምላሽ እንደሰጠች ግን ዘገባው ያለው ነገር የለም። ግብጽ እስካሁን በአፍሪካ ቀንድ ቀጠናዊ አንድ ወታደራዊ ጦር ሰፈር የላትም። ሶማሊላንድ ለግብጽ ጦር ሰፈር ከፈቀደች ከግብጽና ከአረብ ሊግ ዓለም አቀፍ የሀገርነት ዕውቅና አገኛለሁ የሚል ሳቤ ዛ እንደሆነ ታዛቢዎች ይሞግታሉ። የሶማሊያ ፌደራል መንግስት ባለስልጣናትና የፌደራሉ ክልል ፕሬዝዳንቶች ዛሬ በአወዛጋቢ ጉዳዮች ላይ የጋራ ውይይት መጀመራቸውን የሀገሪቱ ዜና ምንጮች ዘግቧል። አንዱ የመወያያ አጀንዳቸው በመጪው ጥቅምት ወር እንዲካሄድ ቀጠሮ የተያዘለት ሀገር አቀፍ የፓርላማ ምርጫና ለምርጫው ምን አይነት የምርጫ ስርዓት ይኖር የሚለው ነው። ኤርትራ በጦር ኃይሎች ጠቅላይ ኢታማጆር ሹማ ጀነራል ፊሊጶስ ወልደ ዮሐንስ የሚመራ አንድ ልዑክ ወደ ሱዳን ልካለች። በልዑኩ የሀገሪቱ ደህንነት ሹማምንቶችም ተካተዋል። ልዑኩ ከሱዳን አቻው ጋር በሁለትዮሽ የጋራ ጸጥታና ወታደራዊ ጉዳዮች ላይ ለመምከር እንዳመራ የሱዳን ዜና ምንጮች ዘግበዋል። አርማጮች፣ የዋዜማ ለቸኮለ ዕለታዊ ዜናዎች እነዚህ ነበሩ። ዋዜማን በማህበራዊ ገጾች ፌስቡክ እና ትዊተር ላይ ያገኙታል። አብርሃም ዘሪሁን ነበርኩ። ጤና ይስጥልኝ።